የባልደራስ የኦዲት ሪፖርት ለህዝብ ይፋ እንዲሆን እንጠይቃለን። ምክንያቱም ባልደራስ የህዝብ ተቋም ነው፣ ለህዝብ ግልጽ መሆን አለበት ብለን እናምናለን። ከአቶ እስክንድር በድንገት መሰወር ጋር በተያያዘ ፓርቲ ውስጣዊ ችግሮቹ እየተባባሱ መጥተዋል። ቁጭ ብሎ መግለጫ ብቻ የሚያወጣ ፓርቲና በውስጣዊ ችግሮችም በጣም ተደበላለቀበት ፓርቲ ሆኗል። አሁን ፓርቲው ኮምፕሮማይዝ ተደርጓል። ምንድን ነው የዚህ የህልውና ስጋት ላይ ነው ያለው አሁን ባልደራስ አንፎርቹኔትሊ በሚያሳዝን ሁኔታ በጣም ያሳዝናል። አንደኛ ባልደራስ ብዙ ዋጋ የተከፈለበት ይዞቱም የተነሳው ፖለቲካል ኮዝ በጣም ትልቅ ሚኒንግ ያለው ነው፣ በተለይ ለአዲስ አበባ ለአዲስ አበባ ህልውና አንድ አጋር ነበረ። በአገዛዙ ተጠልፏል። ከአሁን በኋላ እንደ በፊቱ አይነት ጠንካራ እንቅስቃሴ ይኖሩት የአዲስ አበባን ጥያቄ አንስቶ ለአዲስ አበባ ህዝብም አጋር ይሆናል የሚል ተስፋ የለንም አሁን። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ጥያቄያችን ለመጀመር ያህል ባልደራስ ማን ነው? ዋነኛ አላማው ምንድን ነው ከሚለውን ጀምር። መልካም እንግዲህ ባልደራስ እንደሚታወቀው ሲቋቋም እንደ ህዝብ ንቅናቄ ነው የተቋቋመው። ያም የሆነው እንግዲህ አሁን ያለው አገዛዝ በዚህ በለውጥ መጣ ተብሎ ሲመጣ አዲስ አበባ ላይ የሚደረጉ በዚህ በሆዴዱ አገዛዝ የሚደረጉ አዲስ አበባን መውረር፣ የአዲስ አበባ መሬት መቀራመት፣ ለኦሮሚያ አካባቢ ለሚመጡ ሰዎች ህገወጥ በሆነ መንገድ መታወቂያ እየተሰጠ ዲሞግራፊው እንዲቀየር ሲሰራ እና ሌሎች ብዙ ሴራዎች አዲስ አበባ ላይ ሲሰሩ ይሄን ነገር ትክክል አይደለም ብሎ የተነሳው እንግዲህ እስክንድርና በጊዜው የነበሩ የእስክንድር ጓደኞች እንደ ህዝብ ንቅናቄ ጀመሩት ይሄን በመቃወም። ከዛ በኋላ ይሄን ንቅናቄ እንግዲህ ይሄን ተቃውሞ ወደ አጀንዳ ተለውጦ አዲስ አበባ የሁሉም ኢትዮጵያውያን ናት፣ ለሁሉም ኢትዮጵያ የምትሆን ከተማ ናት በሚለው ዙሪያ የተለያዩ የፖለቲካ አጀንዳዎች ተፈጥሮ እንግዲህ ባልደራስ እንደ ህዝብ ንቅናቄ እንደ ሙቭመንት ተፈጠረ። ከዛ በኋላ እያደገ ሄዶ ተቀባይነቱን በህዝብ ዘንድ ሲኖር ያው ወደ ተቃዋሚ ፓርቲ እንደተለወጠ ነው የምናየው። ያው እንግዲህ ተቃዋሚ እንደ አንድ ፓርቲም ከተለወጠ በኋላ በሰፊው ተንቀሳቅሷል። ባለፈው ምርጫ ላይ ያው ምርጫውም ምንም እንኳን ትክክል ባይሆንም በምርጫውም ተሳትፎ የራሱን አሻራ ጥሎ ያለፈ ትልቅ የህዝብ ተቋም ነው ብለን ነው ምናምነው። እንግዲህ ባልደራስ በባልደራስ ዘንድ የውስጥና የውጭ የተለያየ አይነት መግለጫ እያወጣ ነው እና ልዩነቶቹን ተቀራርቦ የመነጋገር አልነበረም። ብዙ ጊዜ አሁን መግለጫ አውጥተናል እኛ እንዳየኸው የመጀመሪያ መግለጫችን ላይ ያስቀመጥነው ነገር አቶ እስክንድር የት ናቸው፣ ይሄ ትክክለኛ መልስ አልተሰጠንም ነው የሚለው። ከዛ ውጪ አዲስ አበባ ያለው የባልደራስ ጽህፈት ቤት መርህን የህግ የበላይነትና ግልጸኝነትን አክብረው እንዲሰሩ አሁን ባሉበት ነገር ይሄ ውስጣዊ ችግሩ እየተባባሰ የተለያየ ግሩፕ እየተፈጠረ ቡድንተኝነት እየተፈጠረ ከሄደ ግን ፓርቲው የመፍረስ ስጋት አለበት የሚል ጥያቄ አንስተናል። መግለጫችን ላይም ሰጥተን ነበር። የባልደራስ ድጋፍ ሰጪ ስለሆነ የፓርቲውን ደግሞ ህግና ደንብ እናውቀዋለን እና አሁን ባልደራስ እንመራለው የሚለው ስብስብ ከዚህ ከፓርቲው ህግና ደንብ ውጪ በጣም ሲሪየስ የሆኑ ሚስቴኮችን እየሰራ ባየንበት ሰዓት ነው ይሄ ነገር መሆን የለበትም ብለን እንደ ምክረ ሀሳብ አቅርበን ነበረ። ከዛ በኋላ አውሮፓ ላለው የባልደራስ ድጋፍ ሰጪ ምላሽ ተብሎ የወጣ ከአዲስ አበባ የወጣ መግለጫ ነበር። እዛ ላይ እንግዲህ እኛ መጀመሪያ ላይ እንደዚህ ምክረ ሀሳብ ስንሰጥ ይሄኛው ምክረ ሀሳብ ተወስዶ እንግዲህ ይሄ ስብስብ ከያዘው አጉል መንገድ ይቆጠባል ብለን ነበረ። እንደዛ አልሆነም። ምለት ሲሪየስ የሆኑ የመር እና የህግ የበላይነት ጥያቄ ስላነሳን አቶ እስክንድር ናቸው ስላለን በተለይ ደግሞ በጣም ሲሪየስ የሆኑ
የህግና የመርህ ጥያቄዎች ስላነሳን ጨራሽ የኛን ስም ወደ ማጥፋት ነው ሄደው። አውሮፓ ተረድቶን አያውቅም። 58,000 ብር ብቻ ነው የረዳን ይላል። ከዛ በኋላ ደግሞ በባልደራስ ስም 2,000,000 ብር ተሰብስቦ ወደ አካውንት ውስጥ ገባ። ከዛ አካውንት ደግሞ የግለሰቡ ስም እየተጠቀሰ አቶ ገነነ ቦጋለና ወይዘሪት ሶስና ለፋኖ ሰጡት የሚል በጣም እርስ በርሱ ሚምታታ መግለጫ ነው ያወጡት። ይሄ በጣም ያሳዝናል። እንዲያውም አሁን ባልደራስ በጣም ኮምፕሮማይዝ መደረጉን በዚህ በአገዛዙ ኢንፊልትሬት መደረጉን በእርግጥ ያየንበት ጉዳይ ነው። አንድ ይሄ የሆነው ለምንድን ነው? አንደኛ ከዚህ ከአውሮፓ የተሰበሰበው 58,000 ብር ብቻ አይደለም። ችግሩ መሰለ አሁን ባልደራስን እመራዋለሁ የሚለው ይሄ ስብስቡ እኛ ባልደራስ እንደ እንቅስቃሴ ከተጀመረበት ጀምሮ ነበር እዚህ የአውሮፓ ድጋፍ ሰጪ ሲረዳ የነበረው። አሁን ግን እዚህ ራሱን ስራ አስፈጻሚ አድርጎ የሚመራው ስብስብ በዛ ሰዓት አብዛኞቹ ኢዜማ የሚባል ፓርቲ ውስጥ ከፍተኛ አመራሮች ነበሩ እና ያንን ነገር አያውቁም። ለምሳሌ በበፊት አሰራራችን ከአውሮፓ የሚሰበሰብ ገንዘብ በሙሉ ቀጥታ የሚላከው ወደ ሰሜን አሜሪካ ነበረ። ለምሳሌ አሁን አቶ እስክንድር መጥተው አውሮፓ ቱር ባረጉበት ሰዓት ከስዊድን፣ ከጀርመን፣ ከሆላንድ በጣም ብዙ ገንዘብ ተሰብስቦ ያ የተሰበሰበው ገንዘብ ወደ አሜሪካ ነው የተላከው። ወደ $20,000 በዛ ሰዓት መላኩን እናውቃለን። እዚህ ያሉ አውሮፓ ውስጥ የሚኖሩ የአባልደራስ ደጋፊዎች የላኩት ማለት ነው። እንግዲህ አሁን ይሄ አመራር ይሄን ነው እንግዲህ እነዚህ ኢትዮጵያኖች የረት ነገር ነው ኮምፕሊት ኢንጂኒያ እያደረገው። ከዛ በኋላ የምንሰበስበውን ገንዘብ ወደ ሰሜን አሜሪካ ነበር የምንልከው። ያቀረና ደግሞ ከዛ በኋላ በቀጥታ ከተለያየ ሀገር ከሱ ደግሞ ነው ከጀርመን ወይም አውሮፓ ውስጥ ከሚገኙ ሀገሮች ቀጥታ ወደ አውሮፓ ገንዘብ ይላክ ነበረ። በቃ ወደ አዲስ አበባ ከአውሮፓ ገንዘብ ይላክ ነበር። ይሄን ነው እንግዲህ ኢንጂኒያ እያደረገው ይሄ ስብስብ ማለት ነው። ከዛ ውጪ የዚህ የባልደራስ የአውሮፓ ድጋፍ ሰጪ አንደኛ ባልደራስ እንደ አንድ ፓርቲ እንደ አንድ ፖለቲካል አክተር በዓለም አቀፍ ኢንተርናሽናል ኮሚኒቲ ዘንድ ትታወቅ፣ ሁለተኛ ደግሞ ባልደራስ ላይ እንግዲህ የሚደርሰው እስር እንግልት እንዲታወቅ ከፍተኛ የዲፕሎማሲ እንቅስቃሴዎች አድርገናል። ህዝብም የሚያውቀው ነው፣ በተለያየ ጊዜ ፖስት ስለምናደርገው ማለት ነው። በዚህ በስዊድን በፊንላንድ ስንጀምር ባልደራስ ላይ የሚደርሰውን እስር እንግልት ለዚህ ለፓርላማ አባሎች በማሳወቅ በስዊድን የፓርላማ እንትን ላይ ክርክር ተደርጎበታል፣ ተነስቷል የባልደራስ ኢሹ። ከዛ ውጪ በአውሮፓ ህብረት አውሮፓ ውስጥ ያሉ የተለያዩ ሀገራት የፓርላማ አባሎች በሚሰበሰቡበት ከአንድም ሶስት ጊዜ ከሰሜን አሜሪካም ሰዎችን በማስገባት ከአዲስ አበባ ስራ አስፈጻሚ የነበሩ ሰዎችን በማስገባት ባልደራስ ላይ የሚደርሰው አገዛዙ ላይ የሚደርስበት ጫና በማጋለጥ ማለት ነው ከአንድም ሶስት ጊዜ ወትውተናል። ከዛ ውጪ ለምሳሌ በስዊድን የውጭ ጉዳይ ሚኒስትር ላይ ባልደራስ ላይ የሚደርሰውን ነገር በማጋለጥ በማሳየት ከፍተኛ ኢትዮጵያ ያለው አገዛዝ ላይ ከፍተኛ የዲፕሎማሲ ጫና እንዲደረግ አድርገናል። ዞሮ ዞሮ ግን ምንድን ነው በፋይናንስም በስራችን የኛ በዲፕሎማሲም የሚታይ የሚጨበጥ ብዙ ስራዎች ሰርተናል። ይሄን ነው እንግዲህ የካደው ይሁን ይሄ ስብስብ ይሄን ነው የካደው። ከዛ ውጪ አውሮፓ ውስጥ የሚኖሩ ሰዎች ኢትዮጵያን የረዱትንም ገንዘብ ነው አልረዳችሁንም፣ ምንም አልተረዳንም ብለው የእኛ ድጋፍ ሰጪ ያደረገውን እንቅስቃሴ ሙሉ ለሙሉ ካሉ። ከዛ ውጪ እንዲያውም በ2,000,000 ብር ሰዎችን ሲከሱ ሰማን። ለማንኛውም አሁንም ኦፕንሊ እንዲያው ለእናንተ ህዝቡም እንዲያውቀው መግለጫችን ላይ እንደገለጽ ነው ያላቸው ማስረጃ በማንኛውም ጊዜ በማንኛውም ሰዓት የፈለጉት ሚዲያ ላይ ቀርበው እንዲያቀርቡ ነው ቻሌንጅ የምናደርጋቸው። ከዛ ውጪ አውሮፓ ውስጥ የሚገኙ ኢትዮጵያውያን የረዱትን መካዳቸው በጣም አሳዛኝ ነው። ፓርቲው በቃ እኛ አሁን በገንዘብ በጊዜ በዲፕሎማሲ የደገፈ ብዙ ኢትዮጵያውያኖች ክደዋል ይሄ ስብስብ እና ይሄን ማድረጉ ይሄ ሊደርሽፉ አንደኛ የግንዛቤ እጥረት ነው ብለን እናስባለን። ከዛ ውጭ ግን ፓርቲ ኦልሬዲ ኮምፕሮማይዝ ተደርጓል፣ በአገዛዙ ኢንፈልትሬት ተደርጓል ብለን ነው የምናስበው።
በተለይ አንድ አቶ ገነነ እና ወይዘሮ ሶስና ነው መሰለኛ ነው። ግን ከኛ በኩል አቶ ገነነ የከሰሰበትን የሐሰት ክስ ማስረጃ አለኝ ብሏል። እንደገና ደግሞ ዛሬ ኢንተርቪው ላይ ሲሰማ ማስረጃ ሳይሆን ወሬ ሰምተናል ነው የሚሉት። ዞሮ ዞሮ ባልደራስን ያህል ትልቅ ተቋም የሚመራ ስብስብ የሶስም እንደዚህ አንስቶ በሰምተና በሚል እንትን ማለት ስለሌለበት ያላቸውን መረጃ አሁንም ለህዝብ ይፋ እንዲያደርጉ እንጠይቃለን። ሁለተኛ ደግሞ ኢምፖርታንቱ ነገር የባልደራስ የኦዲት ሪፖርት ለህዝብ ይፋ እንዲሆን እንጠይቃለን። በጣም ይሄ በጣም ኢምፖርታንት ነው፣ ምክንያቱም ባልደራስ የህዝብ ተቋም ነው፣ ለህዝብ ግልጽ መሆን አለበት ብለን እናምናለን። ባልደራስ ከአላማው አንጻር ሲመዘን አሁን የት ላይ ነው? እንግዲህ የሰሞኑን ሁኔታ ካየን አንደኛ እንግዲህ ባልደራስን መስራች የሆኑት አቶ እስክንድር ባልተሰብ እና በድንገት ተሰውረዋል። አቶ እስክንድር የት እንዳሉ ሳናቅ ያው እንግዲህ በስማ በለው ሰላም ናቸው ምንም አልሆኑም የሚል ነገር ነው ያለው። ከዛ በተረፈ ግን አቶ እስክንድር የት ናቸው የሚለው ነገር በትክክል የተረጋገጠ መረጃ ያለው ሰው የለም። ያ አለ። ከዛ ውጪ ደግሞ ባልደራስ ውስጥ ከአቶ እስክንድር በድንገት መሰወር ጋር በተያያዘ ፓርቲ ውስጥ ያሉ ውስጣዊ ችግሮች አሉ። እነዚህ ውስጣዊ ችግሮች እንደ ማንኛውም ተቋም ሊኖሩ የሚችሉና የሚጠበቁ ናቸው። ነገር ግን እነዚህ ውስጣዊ ችግሮች መፍታት የሚቻለው እንግዲህ የፓርቲውን ሕግና ደንብ መሰረት አድርጎ መርህን ተከትሎ በግልጸኝነት በመስራት እነዚህን ውስጣዊ ችግሮች መቅረፍ ይቻላል፣ በውይይት መቅረፍ ይቻላል። ውስጣዊ ችግሮቹ እየተባባሱ መጥተዋል። እንዲሁም ባልደራስ ከተቋቋሙለት የፖለቲካ አላማው እንደ ፖለቲካል ኮዝ ይዞት ከተነሳው አላማ የወደ ኋላ ሆኖ ጭራሽ በውስጣዊ ችግሮች የመወጠር እና ዝም ብሎ ቁጭ ብሎ መግለጫ ብቻ የሚያወጣ ፓርቲና በውስጣዊ ችግሮችም በጣም ተደበላለቀበት ፓርቲ ሆኗል። አሁን ያለውን ሊደርሺፕ ወይም ፓርቲውን የሚመራው ህግ መሰረት ስለሌለው እነዚህንም ውስጣዊ ችግሮች ማኔጅ ያደረገበት ነገር ግልጸኝነት የለውም። በረ ላይ የተመሰረተ አይደለም። የህግ የበላይነትን ያከበረ ባለመሆኑ ፓርቲው ኮምፕሮማይዝ ተደርጓል። ምንድን ነው የዚህ የህሉና ስጋት ላይ ነው ያለው አሁን ባልደራስ አንፎርቹኔትሊ በሚያሳዝን ሁኔታ። አዲስ አበባ አሁን ላይ እየተከፋፈለች እና እየተዋጠች ባለችበት ሰዓት ላይ የባልደራስን መድከም እንዴት ታየዋለህ? በጣም ያሳዝናል፣ በጣም ያሳዝናል። አንደኛ ባልደራስ ብዙ ዋጋ የተከፈለበት ይዞትም የተነሳው ፖለቲካል ኮዝ በጣም ትልቅ ሚኒንግ ያለው ነው፣ በተለይ ለአዲስ አበባውያን፣ ለአዲስ አበባ ህልውና አንድ አጋር ነበረ። የአዲስ አበባ ኒሹ ይዞ በመነሳት ለህዝብ በማጋለጥ ከህዝብ ንቅናቄ ጀምሮ እንደ ፓርቲም ካደገ በኋላ በዚህ በኢትዮጵያ ፖለቲካ መድረክ ላይ ትልቅ አሻራ ያለው ትልቅ አንድ ፖለቲካል አክተር ነው። በተለይ የአዲስ አበባ ኢሹ ኮር ኢሹ ስለነበረ ባልደራስ አሁን ላይ እንደምናየው እንግዲህ የዚህ አገዛዙ የወዲድ አገዛዝ የአዲስ አበባን የመሰልቀጥ አላማውን ግን በእርግጥ በትክክል ላይናችን እያየ እያስፈጸመ ባለበት ሰዓት ባልደራስ እንደዚህ በውስጣዊ ችግር በሊደርሺፕ ስር በሰደደ የዚህ አመራረጡ በቡድንተኝነት ግልጸኝነት በማጣት መርህ ባለመክበር ህግ በመጣስ እርስ በርሱ ፓርቲው እንደዚህ ሲሆን ማየት በጣም ያሳዝናል። ከዛ ውጪ ደግሞ ወደፊትም የዚህ የፓርቲ ፖለቲካ ትግል ላይ በጣም መጥፎ አሻራ ነው የሚኖረው ብዬ ነው የማስበው። የቀጣይ የባልደራስ ዕጣ ፈንታ ሁሉም ተስፋ አድርጎ እየጠበቀ ነው እና በምን ሁኔታ እንጠብቀው ባልደራስን? አሁን ባለበት ሁኔታ እንግዲህ እናንተም እንደ ሚዲያ እንደምታስተውሉት በጣም በውስጣዊ ችግሮች ተተረማምሶ ነው ያለው ፓርቲው። ይሄ ደግሞ ፓርቲውን ወደ መፍረስ እየወሰደው ነው እና አንደኛ አሁን በተያዘው መንገድ ከቀጠለ ከባልደራስ ብዙ መጠበቅ አንችልም። ኦልሬዲ በጣም ኮምፕሮማይዝ ተደርጓል። እንደ በፊቱ የነበረው እንቅስቃሴ አይኖርም። እንግዲህ ያው አምባገነን አገዛዞች እንደሚያደርጉት ጠንከር ያሉ ፓርቲዎችን ፊልትሬት አድርገው አፍርሰው ዲስማንትል ባያደርጓቸው ግን የራሳቸውን ሰዎች አድርገው ደግሞ ዝም ብለው እንዲቀጥሉ
ብሎ ማድረግ ይችላል። ይሄ ደግሞ በኢትዮጵያ ፖለቲካ ታሪክ ላይ ብዙ ፓርቲዎች እንደዚህ ሲሆኑ አይተናል እና አንፎርቹኔትሊ የኛ አሴስመንት አሁን ባልደራስ እንደዛ ሆኗል ኦልሬዲ። በተለይ የአውሮፓ ደጋፊዎች ያየነው እና ያስተዋልነው ነገር ኦልሬዲ ባልደራስ ኮምፕሮማይዝድ ሆኗል፣ አገዛዙ ተጠርፏል። ከአሁን በኋላ እንደ በፊቱ አይነት ጠንካራ እንቅስቃሴ ይኖሩት የአዲስ አበባን ጥያቄ አንስቶ ለአዲስ አበባ ህዝብም አጋር ይሆናል የሚል ተስፋ የለንም። አሁን ሳተናውን በላቀ ፍጥነት ምንጊዜም እውነት ሳተናውን ለእውነት ሳትናል ምንጊዜም እውነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ አዲስ መረጃ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን